ዜና ረፍት። ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። ድምፃዊ ማዲንጎ አፈወርቅ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ማረፉን የቅርብ ወዳጆቹ ለኢትዮጵያ ፕሬስ ድርጅት ተናግሯል። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኛ ምልምሎችን በማነቃቃት የሚጠበቅበትን አስተዋጽኦ ማበርከቱ ይታወሳል። ድምፃዊ ማዲንጎ በተለያየ ጊዜ በሰራቸው ስራዎቹ እውቅናና ዝናን አትርፏል። ፋና ብሮድካስቲንግ ኮርፖሬትም በድምፃዊ ማዲንጎ ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና ለአድናቂዎቹ መጽናናትን ይመኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአርቲስት ማዲንጎ አፈወርቅ ህልፈት ህይወት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው ብለዋል። አርቲስት ማዲንጎ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ መሆኑንም ገልጸዋል። አክለውም ሀገር በተደፈረጅበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል ያሉት ጠቅላይ ሚኒስትር ዶክተር አብይ ነፍሱ በሰላም ትረፍ ሲሉም መልእክታቸውን አስተላልፈዋል። ድምፃዊ ማዲንጎ አፈወርቅ በተለያየ ጊዜ በሰራቸው ስራዎቹ እውቅናና ዝናን አትርፏል። በተለያዩ የበጎ አድራጎት ስራዎችም ላይ በመሳተፍ ይታወቃል። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኛ ምልምሎችን በማነቃቃት የሚጠበቅበትን አስተዋጽኦ ማበርከቱ ይታወሳል። የድምፃዊውን የህይወት ጉዞ በተመለከተ ባልደረባችን አለም ሰግድ አሳየ በተከታዩ ቅንብሩ ና በፍቅር ዘፈኖቹ በስፋት ይታወቃል። ማዲንጎ አፈወርቅ ትውልዱ አዘዞ ጎንደር ነው፣ እድገቱ ደግሞ በደቡብ ጎንደሯ ደብረ ታቦር ከተማ። ማዲንጎ ስለ ሀገር፣ ስለ ፍቅርና ስለ ማህበራዊ ጉዳዮች እንዲሁም ስለ ትዝታና ስለ ሰው ልጆች ህይወት በሙዚቃዎቹ ጠንካራ መልእክቶችን አስተላልፏል። አባቱን ጨምሮ ቤተሰቡ በአብዛኛው በቤተ ክህነት አገልግሎት የተሰማራ ሲሆን ማዲንጎ በልጅነቱ ከቤተ ክርስቲያን የነበረው ጥብቅ ቁርኝት ለዜማ ልዩ ትኩረት እንዲሰጥና እንዲሳብም ምክንያት ሆኖታል። በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በ7ኛ ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ ይመለከታል። በዚያም በመግባት መዝፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ናተላክ ልቤ ልላክ ልስደድህ ልቤ የሚለው ሙዚቃ ከተጫወተ በኋላ አድናቆት በማግኘቱ ተቀባይነትን አግኝቶ በዛው ሊቀጥል ችሏል። ቀጥሎም ፍቅር አዲስ ነቃ ጥበብና አዱኛ ቦጋለ ወደ ደብረ ታቦር በመጡበት ወቅት አንጎራጉሮላቸው በአዱኛው ቦጋለ የመጀመሪያውን የአንድ ብር ሽልማት እንዳገኘም ባንድ ወቅት ተናግሯል። ለማዲንጎ አፈወርቅ ሙዚቀኛነት እንደመነሻ ከሆኑለት ኢትዮጵያውያን አቀንቃኞች መካከል ኤፍሬም ታምሩ፣ ሙሉቀን መለሰ፣ ኤልያስ ተባባል ይጠቀሳሉ። በልጅነቱ ጊዜ የነኚህን አቀንቃኞች ዘፈን ያንጎራጉረም ነበር። በመረዋ ድምፆም ገና በልጅነቱ የቤተሰቡንም የአካባቢውን ሰዎች ቀልብ መግዛትና አድናቆትም ማግኘት ችሎ ነበር። ማዲንጎ አፈወርቅ የሙዚቃ ህይወቱን በወታደራዊ ካምፕ ከጀመረ በኋላ እዛ በርካታ ጊዜያትን አሳልፏል። ከጦሩ ከወጣ በኋላም በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት ሲሆን፣ በተጨማሪ ደግሞ በወቅቱ የ120 ብር ደሞዝተኛ በመሆን ራሱንና ቤተሰቡም የሚደግሙበት ገቢ ማግኘት ችሎ ነበር። ኋላ ላይም ወደ አዲስ አበባ በመምጣት የተለያዩ የሙዚቃ ባንድ ተቀላቅሎ በምሽት ክለቦች የታዋቂ ዘፋኞችንም ስራ በማቀንቀን ተወዳጅነትን ማትረፍ ችሏል። በሂደትም የራሱን አልበምና ነጠላ ዘፈኖችን በመልቀቅ ከህዝቡ ጋር በስፋት መተዋወቅ ችሏል። ስለ ሀገር ፍቅር ልብን በሚያሞቁ ዘፈኖቹ የሚታወቀው ማዲንጎ አፈወርቅ በትዝታና በፍቅር ዘፈኖቹም በስፋት ይታወቃል። ባህላዊና ዘመናዊ ዘፈኖችን ያካትቱ የተለያዩ አልበሞችን በተለያየ ጊዜያት ለአድማጭ አድርሷል። ባንቺ የማልወደድኩት ማንደዱ ማጥፋቱን የኔ ቆንጆ
ትዝታ ሰው ይለኝን በመድር ላይ ጎንደር ከተለያየ ምን አድርጋለሁ ሰው ድላት ማርማር ጎዳናው አይደረግም አንበሷ ገሳ ሲያም ያጣሁላት ከብዙ በጣም በጥቂቱ ተወዳጅና በመልክትም ሆኑ በይዘት ከፍ ያሉ የማዲንጎ አፎርክ ስራዎች ናቸው። ማዲንጎ አፎርክ ሰራዊቱን በማበረታታትና በማጀገን እንዲሁም ሰራዊቱ ድረስ ሄዶ ሞራል በመስጠት ግንባር ቀደም ነው። በዚህ ስራውም ከጠቅላይ ሚኒስትሩ እጅም እውቅናን ማግኘት አስችሎታል። በቅርቡም የዓለም አትሌቲክስ ሻምፒዮና ላይ ድል ይዞ ለመጣው ኢትዮጵያ አትሌቲክስ ቡድን ማዲንጎ አፎርክ በስልክ ከፋና ብሮድካስቲንግ ባደረገው ቆይታ ለአትሌቶቹ አንጎራግሮ ነበር። እናት ኢትዮጵያ ክብሯን እናውሳ አንድ ላይ ሆነን መሳለመታ ሶስቱን ቀለማት ሰርገን አለማ ኢትዮጵያዊነት ባለሚሰማ አንበሳዋ ገስ ይላል። እንግዲህ ይህ ተወዳጅ አቀንቃኝ መስከረም 17 2015 ዓ.ም ህይወቱ አልፏል።